ከቤተሰብም ድጋፍ በፊት ቤተሰብ ዋጪ ምናምን ይል ነበረ። አሁን ግን አይልም፣ ምክንያቱም ራሴ ያስታውሽ ይወስዳለሁ። ከራሴ አልፎ ተርፎ ሌሎችን ውሰዱ እያልኩ እየመከርኩ ነው ያለሁት። አሁን ላይ በጣም የተስተካከለ ህይወት፣ በሽታ ምንም ከኔ ጠፍቶ በቃ አዲስ ህይወት ጀምሬ ነው ተሰማኝ፣ ለእኔ ማለት ነው። ለእኔ ህክምናውን ማድረጌ የጠቀመኝ ነገር አንደኛ ነገር ባለማወቄ፣ እኔ ያደረግኩት አውቄ ያደረግኩት ነገር አይደለም፣ ከቤተሰብ የመጣ ነገር ነው። ለዛም ደግሞ ከቤተሰብ ስለመጣ ምንም አማራጭ የለኝም። ይህን ህክምና ማድረግ መቻል አለብኝ፣ ጤናዬን መመለስ መቻል አለብኝ። ሰው እንደሚኖረው በልቼም ጠጥቼም እኖራለሁ። ልክ እንደ ሰው ሰርቼ መግባት እችላለሁ፣ ተምሬ መግባት እችላለሁ። ለዛም ደግሞ ይሄ ይጠቅመኛል፣ ለእኔ ትልቅ ነገር ነው። 12 ዓመት ከሆነሽ በኋላ ነው ቤተሰብ የነገረሽ? ከዛ ካወቅሽ በኋላ ደግሞ መድኃኒት እየወሰድሽ ነበረ? ከአንድ ዓመት አቋርጠሽ ነበረ። ከዛ በኋላ ስልጠና ወሰድሽ፣ ህክምናውን አደረግሽ። ምንድን ነው በህይወትሽ የተለወጠ ነገር ያገኘሽው ከስልጠናው በኋላ? ማንነቴን እዛ ላይ ያገኘሁት። እስከ ዛሬ ድረስ ጨለማ ህይወት ውስጥ ነበርኩኝ። ራሴን ዝም ብዬ ነው የምጎዳው ወይ? ራሴን እኮ በደንብ ከፍ አድርጌ መማርም መስራትም ምንም ማድረግ እችላለሁ፣ እንዴት እንደዚህ አይነት ነገር አደርጋለሁ ብዬ ጭራሽ ቁጭት ውስጥ ነው የገባሁት ለራሴ ማለት ነው። እናም ደግሞ ያው ለእኔ ትርጉም አለው ያ ስልጠና የተሰጠኝ ነገር። እውነት ነው የምልሽ፣ ህይወቴ ተቀይሯል። ለምሳሌ ኮንፊደንስ የለኝም ነበር፣ እንደዚህ ቀርቦ ለማውራት ሰውን ለመግባባት በፍጹም የምግባባ አይነት ሰው አልነበርኩም። ሲቀጥል ደግሞ በጣም በቃ ፈሪ ነበርኩኝ። የሌለ ሰው አላናገርም ምናምን ነገር እና ስልጠናውን ከወሰድኩ በኋላ ለሻምፒዮንስነት ተመረጥኩኝ። አሰለጥናለሁ ማለት ሰልጥኛለሁ። ግቢ ውስጥ ያሉትን ልጆችም እንደ ግሩፕ ተመስርቶ እናሰለጥናለን፣ እናስተምራለን። ከዛም በተጨማሪ ደግሞ በቃ ይሄ ነገር ለእኔ አነሳሳኝ፣ አበረታኝ። ያ ስልጠና ለእኔ አበረታኝ። ከራሴ አልፌ ተርፌ ሌሎችን እንዳስተምርና ሌሎችን ብቁ እንዳደርግ ረድቶኛል። ወላጆች ምን አይነት ኃላፊነት አለባቸው ታያለሽ? አሁን ከእናት ወደ ልጅ እንዳይተላለፍ ትልቁን ኃላፊነት መውሰድ ያለባቸው ወላጆች ናቸው እና የወላጆች ሚና ቫይረሱን በመከላከል ምን መሆን አለበት ታያለሽ? መጀመሪያ ምርመራ ማድረግ አለባቸው፣ እናትም ሆነ አባትም ቤተሰብም ጭምር ምርመራ ማድረግ አለበት። ከዛ በተጨማሪ እናት ምርመራ አድርጋ ራሷን አውቃ ልጇን በጥንቃቄ ከሱ ከእናት ወደ ልጅ እንዳይተላለፍ ተደርጎ እንዲወለድ ተገቢውን ጥንቃቄ ማድረግ አለባት። ከብዙ ውጣ ውረድ በኋላ አሁን ላይ ምን እያረግሽ ነው? በምን አይነት መንገድ ህይወትሽን እየቀጠልሽ ነው? ኮሌጅ ተማሪ ነኝ። እንደዚህ አይነት ቦታ ላይ ለመግባትም የገፋፋኝ አንደኛ ኮንፊደንስ ሲኖርሽ ነው አይደለም? እና ኮንፊደንስ አንደኛ ኖሮኛል። አሁን ላይ ምንም አይነት ነገር ቢመጣ ምንም አልፈራ፣ ምክንያቱም በቃ ተለማምጄዋለሁ ለራሴ ማለት ነው። እና ከዚህ በኋላ ለሚመጣውም ነገር ለምሰራውም ስራ ምንም አይነት ፍርሃትም ሆነ ጭንቀት የለብኝም። እናም አሁን ላይ ተመርቄ ስራ ይዤ እቅዴ እንደዛ ነው በአሁን ሰዓት ላይ ማለት ነው። ምንም አይነት እንቅፋትም ቢኖረውም ያንን እንቅፋት የማለፍ አቅም አለኝ። ለዛ ጥንካሬንም ለማበርታትም ራሴን ዝግጁ አድርጌ ያለሁ። ቫይረሱ በደማቸው ለሚገኙ ወጣቶች ከባዱ ነገር ምንድን ነው ታያለሽ? ምን ሲያጋጥማቸው ነው እዚህ ቦታ መድረስ አልችልም ብለው አቅም አጥሯቸው በየቤቱ የሚቀሩት ምን ሲሆኑ ነው ታያለሽ? በተለይ በዚህ ቫይረስ ውስጥ ያሉ ልጆች እና ወጣቶች በጣም ስትረስ ይበዛል። ስትረስ ደግሞ ከመጣ ይህን መድኃኒት የማቆም የመዋጥ ፍላጎት የላቸውም። ምክንያቱም ይሄ መድኃኒት ምን ይሰራልኛል፣ ለኔ ምንም ጥቅም ከሌለው ምን ይሰራልኛል ብሎ የሚጥሉ ብዙ ልጆች አሉ። እነዛ ለነዛ ልጆች የምመክረው ነገር ቢኖር ምንም አይነት ነገር ቢመጣ ራሱ ያንን ነገር ችላ ብለው ማለፍ መቻል እንደሚችሉ ማሳመን አለባቸው ውስጣቸውን። ይህንን ነገር ፈልገ ነው አይደለም የመጣው፣ ሳንፈልገው ነው፣ ከቤተሰብ ነው የመጣው። ፈጣሪ ደግሞ የሰጠን ነገር ነው፣ አንዴ ተጽፎልናል። ለዛም ደግሞ ማድረግ ያለብን ነገር እኔ የምመክረው ነገር ለወጣቶች አንደኛ ነገር ቤተሰብ፣ ከምንም በላይ ቤተሰብ ለኛ ያስባል። አንዳንድ ቤተሰብ አለ በእርግጥ
ከእናትም ከአባትም ጋር ተለይቶ ከቤተሰብ ጋር የሚኖር አለ። አንዳንድ ቤተሰብ ደግሞ ይኖር የሚያደርግን ቤተሰብ አለ። እነዛን ቤተሰቦች በችላ ማለፍ መቻል አለባቸው። አንደኛ ጭንቀት ከመጣ ስትረስ እንትን መድኃኒቱን ለመውሰድ አይቻልም። ሲቀጥል ደግሞ ራሳቸውን ማረጋጋት መቻል አለባቸው። እኔ የምመክራቸው ነገር ቢኖር መጀመሪያ ከማንም በላይ መስራት እንደሚችሉ ማወቅ መቻል አለባቸው። ኤችአይቪ በደማቸው ለሚገኙ ወጣቶች ልጆች የቤተሰብ ክትትል እጅጉን አስተዋጽኦ የጎላ ይሆናል። ምክንያቱም ይህ መድኃኒት በአግባቡ መውሰድ አለባቸው። ከዚህ በተጨማሪ ደግሞ ሕክምናቸውን በየጊዜው ሂደው እንዲታከሙ ከአጠገብ ያለ ማህበረሰብ፣ ወላጆች ሊሆኑ ይችላሉ፣ ሚናቸው የጎላ ነው እና ምናልባት በህይወትሽ አንቺ 22 ዓመትሽ ነው ለ15 ዓመት በማል አንድ ዓመት አቋርጠሻል እንጂ መድኃኒቱንም ሕክምናውንም ስታረጊ በጎ አስተዋጽኦ ያበረከቱ ሰዎች ይኖራሉና ማመስገን ትችያለሽ። በዚያው አጋጣሚ ፈጣሪ ይመስገን መጀመሪያ፣ ቀጥሎ ቤተሰቦቼን በጣም ማመስገን ፈልጋለሁ። ረድተውኛል፣ ብዙ አግዘውኛል፣ ማመስገን ፈልጋለሁ። ሌላ ደግሞ ኤአርቲ ክላስ በጣም በጣም ነው ማመሰግነው። በመጨረሻ አይካፕን በጣም አመሰግናለሁ። ከ15 እስከ 24 የሚገኙ ወጣቶች ቫይረሱ በተለያዩ ምክንያቶች በደማቸው ይገኛል። ነገር ግን አብዛኞቹ ወጣቶች ቫይረሱ እንዳለባቸው ግንዛቤ አይኖራቸውም። ከዚህ በተጨማሪ ደግሞ ቤተሰቦቻቸውን በተለያዩ ምክንያቶች ላይነግሯቸው ይችላሉ። በሌላ መንገድ ደግሞ እነዚህ ወጣቶች ቫይረሱ እንዳለባቸው ራሳቸውን አውቀው ተገቢውን ሕክምና እየወሰዱ ከቫይረሱ ጋር የዕለት ተዕለት ህይወታቸውን እንደ ማንኛውም ወጣት የሚኖሩ አርአያ የሚሆኑ ወጣቶች አሉ። ኤችአይቪ በደሜ ውስጥ መኖሩን ያወቅኩበት ጊዜ በ2009 ሐምሌ 19 ነበረ። በሰዓቱ እንዲህ ነው በሽታው ተብሎ እና በዛን ጊዜ በደሜ ውስጥ እንዳለ በሽታው አልተነገረኝም ነበር ቤተሰብ እኔን እንዳልጎዳ ወይም በሀሳቤ በአይምሮ የተለየ ነገር እንዳላስብ በሰዓቱ አልተናገረኝም ነበረ። ለኋላ ለአንድ አመት ያክል ማለትም ሌላ በሽታ ነው ደም ቁሽ ሆኖ እንዲህ ተብሎ ነው ምክንያት ሌላ ብዙ ነገሮች እንደርድረው ምክንያት አብዝተው በቃ ለእኔ ጥሩ ነገር በማሰብ ሸፍኑ ወይም ደብቀውብኝ ነበረ። እነሱ በጥሩ ጎን አስበውት እና አንድ ቀን በጣም ጥርሴን ታምሜ ሆስፒታል ሄጄ ነበር። በሰዓቱ ጥርስ ህመሜ ላይ ነበርኩና ሕክምና ካርድ አስወጥቼ ልታከም በሄድኩበት ሰዓት ላይ ተጨማሪ ኬዝ አለበት ይህ ልጅ ብሎ ከወንድሜ ጋር ነበር ከታላቅ ወንድሜ ጋር ሄድኩት የነበረው። እዛ ይህ ልጅ ፖዘቲቭ ወይም ሌላ ኬዝ አለበት ስትለው አዎ አለበት ኤች አይ ቪ ፖዘቲቭ ነው ሲባል በጣም ነበር በሰዓቱ የደነገጥኩትኝ። ግን በዛም ተጨማሪ ሰዓት ላይ ጥርሴን እያመመኝ ስለነበረ ቴንሽንም ላለመሆን አስቤ ህክምናዬንም ጨርሼ ስወጣ በጣም ኮንፊውዝ ሆኜ በህይወቴ ውስጥ በቃ ደባሪ ስሜት እንዳለ ህይወት መጨረሻ ወይም በቃ ወደፊት ላይፍ የተገደበ ካለኝ የማህበረሰብ ግንኙነት ያሉኝን የጓደኞች ፍቅር ላላገኝ ይችላሉ ብዬ በሰዓቱ ብዙ ተስፋዎችን ቆርጬ ነበረ። በኋላ እንዲህ ያለ የተማርኩን ትምህርት ቤትን በቃ ብዙ ነገሮችን ቀንሼ በትምህርትም ደረጃ ቀንሼ ነበረ። እውቀትም ላይ ብዙም ደካማ ነበርኩኝ። በሰዓቱ ላይፍ አስጠልቶኝ ህይወት የቀዘቀዘች ነበረች። የያዘኝም ምክንያት በሰዓቱ የነበረው እናት ከእናት ወደ ልጅ ከእናቴ ወደ እኔ ነበር። እናቴም በህክምና ላይ እያለች መርፌ ልትወጋ ከእናት ወደ ልጅ የነበረውን በሰዓቱ ጊዜ በማለፉ ሳትወጋ በመቀረችበት አጋጣሚ ወደ እኔ ትራንስሚት ሆን ነበረ እና ያው በተዘዋዋሪም ደግሞ ከጡት በመጥባት ከእሷ ጋር ነበረ ሙለው በቃ እሷ ስንትንከባከበኝ የበለጠ ወደ እኔ ትራንስሚት ሆነ ነበር። ግን በሰዓቱ ቴስት ሲደረግ አንድ ክቴት ቴብል ወይም ቫይራል ሎድ መጠኔ በሰዓቱ ሲዲ4 በጣም ሀይ ነበረ እና ምንም ይህን ያክል ሳይድ ኢፌክትም አሞኝም አያውቅም። በቃ አመቱን በሙሉ ጤነኛ ነበርኩኝ እስከ 13 ዓመቴ ድረስ። ከዛ በኋላ 13 ዓመቴ ላይ ቴስት ተደረግኩኝና ያወቅኩትኝ 14 ዓመቴ ላይ ጥርሴን ታምሜ የዛን ጊዜ ነበር። በሰዓቱ እንደቀደም እንደገለጽኩትኝ በጣም ከባድ ህይወት ላይ ነበርኩኝ። ያሉኝን የጓደኞቼ ጋር መራቅ ጀመርኩኝ። የቤተሰብ በቃ ቤት መቀመጥ፣ ያሉኝን ማህበራዊ ግንኙነቶች መቀነስ፣ ክላስ ውስጥ ብቻ መቀመጥ፣ በቃ ከጓደኞቼ ራቅ ብሎ የመቀመጥ ሁኔታ ጀመረ ነበር በሰዓቱ። በኋላ ዩዝ ግሩፕ ወይም ስትሪፕል ዜሮ የሚባል መጣ። መድኃኒት ውሰድ ሲባል የመጀመሪያ ጊዜ ልክ እንደጀመርኩኝ ባለሶስት ፍሬ በቀን ሶስት የሚወሰድ መድኃኒት ነበር የተሰጠኝ እና ሳይድ ኢፌክቱን ለታላቅ ወንድሜ ተናግሮት ነበረ እና
እሱን ቀስ በቀስ ሳይድ ኢፌክቶቹ እንዳለ ታዩብኝ። የሰውነት መቆጣት፣ አይኔ መቅላት እና የተለያዩ ሳይድ ኢፌክቶችን መዳከም፣ ሰውነት አለመታዘዝ መጣብኝና ድጋሚ ወደ ሆስፒታል ተመልሼ እኔን መድኃኒት በቃ አልወስድም ብዬ ስናገር ይቀየረላል፣ ይህ እንደ ከረሜላ ነው፣ ህይወትን አሪፍ የሚያደርግልህ ነው፣ በጣም ቫይታሚን ይጠቅመሃል፣ ጎበዝ በርታ ብለው ነገሩኝ። ያው ቀጥታም ኤች አይ ቪ ነው በለው ባይነግሩኝም ማበረታቻ ነገሮችን ፕላት፣ የዛን ጊዜ ሰውነቴም ተዳክሞ ስለነበር ፕላምፕሌት ተሰጥቶኝ ኃይል ጉልበት እንዳገኝ አቅሜም እንዲጎለበት ኤክሰርሳይዝ እንዳደርግ መከሩኝ። ጥሩ ፖዚቲቭ ነገሮችን በሰዓቱ ስለነገር ሞር ኦፖርቹኒቲ እንዲኖረኝ ወደፊትም ሰክሰስ ላይ ደግሞ በትምህርትም በኩል በእውቀትም በኩል በጓደኝነት መልክ ቀርበን እናግዛለን ሲሉ በሰዓቱ ያው ትልልቅ ሰዎች ስለነበሩ ብዙም አቴንድ አድርግ ወይም ተሰብሰብ አድርግ ያልሰማቸው ነበር። በኋላ በልክ 14 ዓመቴ ላይ ዩዝ ግሩፕ ተመሰረተ። ፖዘቲቭ የሆኑ ልጆች የሚሰበሰቡበት ወይም ትሪፕል ዜሮ በአይካፕ የሚባለው የውጭ ተራ ድርጅት ስብሰባ ጀመርን። በሰዓቱ የመጀመሪያ ጊዜ ስመጣ እኔ ነበርኩ ኦልድ ኤጅ ላይ ማለትም ትልቅ እድሜ ላይ 14 ዓመት እኔ ነበርኩ። በጣም ታናናሽ ልጆች ውስጥ ነበረ ግሩፕ ውስጥ የተቀላቀልኳቸው። ቢያንስ ከፍተኛ 13 የነበረበት እድሜ ባለው ውስጥ ግሩፕ ስቀላቀል እኔ ብቻ ነኝ በቃ እኔ ፖዘቲቭ እኔ ትልቁ በቃ። ግን እነሱ እያሉ የኔ ታናሽ እስካለ ድረስ በቃ እኔ ኮንፊደንት ወይም ላይፍ ኤክስፒሪየንስ አሪፍ ይሆናል ቢያንስ እነሱን ትሬን እያሰለጠንኩ በቃ እየተናገሩ የኔን ያለፍኩባቸውን ቻሌንጆች የሰማቸውን ነገር ፖዚቲቭ ነገሮችን እነግራለሁ ብዬ ራሴን አሳመንኩትኝ በመጀመሪያ ቀን። ከዛ በኋላ ከሁለት ወራት በኋላ ከእድሜ እኩል የሆኑ ልጆች ጋር እንድቀላቀል ተደረግኩኝ። በሰዓቱ በጣም ከኔ በላይ ደስተኛ ያለው ላይ መስለኝም ነበር ምክንያቱም ከህይወቴ ተመሳሳይ ወይም ከአንድ ጓደኛ አለኝ በቃ ሙሉ ሚስጢሬን የህይወት ታሪክን ልነግረው የምችለው አንድ ነገር ሳላስቀርም ነግረው ጓደኛ ይኖረኛል ብዬ ፊል አረኩኝ። በቃ በሰዓቱ እንባ ሁላ መጥቶብኝ ነበረ። በቃ የሰውነትን በቃ ሰው መሆኔን ያወቅኩበት ቀን ነው ብዬ በሰዓቱ አስቤው ነበር። በኋላ በዛን ጊዜ ያሳለፍኳቸውን በቃ ወዲያውኑ ስልክ መጠየቅ ለማውራት ለመቀራረብ ለማጫወት ወይም የህይወት ልምድ ከሱ ስቲም እንዴት ነው ያሳለፍ እንዴት ነው ያወቅከው አንተ እንዴት በመመገድ ያው ከአንዱ የህይወት ታሪክ በጣም የተለያየ ነው። የአንዱን ህይወት ታሪክ ሰምተሽ አንደኛውን ስትሰሚ ደግሞ ያንቺ በጣም ዝቅ ያለ ነው። የዛ ሰው ህይወት ታሪክ ትልቅ ነው። አሁን ለምሳሌ በህይወቱ ከእናት አባቱ ሳይኖሩ ብቻውን እየኖረ ስራ እየሰራ የሚኖር ሰው ሳይ እኔ እኮ ትልቅ ቦታ ነው ቤተሰብ እናት አባት ያሉ ብዬ አስባለሁ። የህይወቴን ቢያንስ ከእሱ ተምሬያለሁ። ጥረትንና ልፋትን ለትልቅ ደረጃ እንደሚያበቃ ስላየሁኝ አሁን በአሁኑ ሰዓት በጣም ትልቅ ደረጃ ላይ እንደምደርስ እርግጠኛ ነኝ። እና በሰዓቱ አሁን ድረስ ቢያንስ የአራት ዓመት ጓደኞች አሉኝ እስካሁን ድረስ። አሁን ድረስ በቃ ፋሚሊ እነሱ ቤት ሂጅ እጫወታለሁ፣ እናወራለን፣ ስልክ ተደዋወልን፣ መድኃኒትሽን ወሰድሽ ወሰድክ፣ እንዴት ነው ቫይራሉ መጠንሽ፣ ሲዲ ፎር ስንት ደረሰ፣ አሪፍ ላይ ነሽ ወይ፣ እየተደዋወልን እየተጫወትን በየወሩ የተገናኘን። አንዳንድ ጓደኞቻችንም ዩኒቨርሲቲ ጆይን ያደርጓሉ እነሱ በሄደን በቃ ሽኝት እያደረግን ለእነሱ ድጋፎችን የግራጁዌሽን ምርቃታቸውን ቀን አንድ ላይ የተሰባሰብን ፖዚቲቭ የሆኑ ልጆች ምክንያቱም ፊልም የሚያደርጉት ከቤተሰብ ይልቅ አጠገቡ ያለውን ጓደኛ ነው። ምንጊዜም ቤተሰብ ያው ሚስጥር የበለጠ የሚያውቀው ጓደኛ ነው አንድ ሰው ከቤተሰብ ይበልጥ። እና ሁሉን ሚስጥራችን ተነጋግረን መፍትሄ የምንላቸው እዛው ተወያይተን እና እኔ በራሴን አብዴት ከማድረግ የተነሳ ማለትም እዛ ጋር ጥሩ ነገር ላይ ከሆስፒታልም ያሉ አሌራንስ የሚሰጡኝ ዶክተሮችም ነርሶችም ራነሮችም በሚያግዙኝ መሰረት ሁሉም በቃ ፖዘቲቭ ነገር ጥሩ ደረጃ ትደርሳለች ሲሉኝ እኔ እንደውም አልፎ ተርፎ እኔን ፖዘቲቭ ሆኜ ለምን ሌሎቹን ፖዘቲቭ ያልሆኑ ሰዎችን ላ ትሬን አደርጋለሁ፣ ስለዚህ ዙሪያ ማሰልጠን እችላለሁ፣ መናገር እችላለሁ፣ በቃ ዲፌንድ አድርጌ ራሴን እዛ ጋር ጥሩ ደረጃ ለመድረስ እችላለሁ ብዬ አሳምኜ አሁን በአሁኑ ሰዓት የጳውሎስ ሆስፒታል የኦቲዚ ዜድ ወይም የግሩፕ ሊደር ሆኜ እንደ ሻምፒዮን እሰራለሁ። እዛ ጋር በየሳምንቱ በየወራቱም ስልጠናዎች እንሰጣለን፣ የሳይኮሶሻል ሰፖርቶች እንሰጣለን። ያው አይካፕ የሚባለው ድርጅት በውጭ ኤችኤፍም አሉ የተለያዩ ድርጅቶች አሉ። ከጳውሎስ ሆስፒታልም የተለያዩ ድጋፍ ይደረግልናል። አንዳንድ ጊዜ ስልጠናዎችን አመቻችተው ልከውን ሰልጠነን ጥሩ ደረጃ ላይ እንድንደርስ ጥሩ ግንዛቤ ኖሮን ኤች አይ ቪ ምን ተግዳሮቶች ሊያመጣብች ይችላል፣ የህይወትን ስኪል ላይፍ ስኪላችን ከእናንተ በላይ ትልቅ ፕሮፌሰር ዶክተር የሆኑት ጋር ኤክስፒሪየንስ እንድናገኝ እነሱ ትልቅ ደረጃ እንደደረሱ እኛ መድረስ እንደምንችል
ተስፋ መቁረጥ እንደሌለብን። ተስፋ መቁረጥ ማለት የህይወትን ታላቁ ድክመታችን ነው። አንድ ትልቅ ሰው የመከረኝ ምክር አለ፣ ውድቀት ውድ ውቀት ነው ብሎ ነግሮኛል። መውደቅ ውስጥ ትልቅ ውቀት አለ። ምክንያቱም አንድ ሰው ዜሮ ወይም ከአንድ ብር ብሎ ነው ሂሳብ እየቆጠረ የሚጀምረው። ስለዚህ እኛም ከዜሮ መጀመር እንደምንችል ያሳመነኝ ሰው ስላለ ያ ሰው ትልቅ ቦታ አለኝ። እሱም የቅርብ ጓደኛዬ ነው። እስካሁን ድረስ ያቺን ቃል በደከመኝም በህይወት በመረረኝ ወይም ጓደኞቼ ጋር በተጠላሁበት ጊዜ ያቺን ቃል አስታውሳታለሁ። ህይወትን ከዜሮ መጀመር እንደሚቻል ፖዘቲቭ መሆን ይህን ያክል በህይወት ውስጥ የተለየ ነገር ላይመጣ አይችልም። አንድ ሰው ብዙ ሰው የሚያስቡ በሪሌሽንሽፕ ላይ ፍቅረኛ መያዝ ላይ የህይወቴን ቀጣዩን ዘመን እንዴት ላደርግ እችላለሁ፣ እንዴት ላስብ እችላለሁ፣ እሱን ነው የሚያስቡ እንጂ ይቻላል። ዋናው ፍቅር ነው። ፍቅር ውስጥ ከገባን ደግሞ ያ አንዱ ካንዱ ተግባብቶ ውስጥ ከሆነ ተፋቅሮ ከሆነ ቴስት ተደርጎም ተወስኖ በአንድም ተወስኖ መኖር ይቻላል። መድኃኒቴን በአግባቡ ውስጥበት በራሴ መንገዶች ከፍቻል። በፊት እስከ ያለፉት ሶስት ዓመት ድረስ ቤተሰቦቼ ናቸው እያስታውሱ አላርም ሞልተው ስልካቸውን ላይ ሞልተው ውሰድ እያሉኝ እና አንተ ጥሩ ነገር ምሳ በልተሃል፣ እራት በልተሃል፣ በዚህ ሰዓት ይችን ውሰድ። በፊት በቀን ሶስት ነበረ የምወስደው። ከዛ በኋላ ቫይራል መጠኔ በጣም እየቀነሰ በሚመጣበት ጊዜ ወደ ዋንጂ ወይም ወደ አንድ መድኃኒት የሚወሰድበት ደረጃ ስደርስ አሁን በቀን አንድ ነው የምወስደው። በቀን አንድ በምወስድበት ጊዜ ራሴ ሰዓት ላለማሳለፍ ስልኬ ላይ አላርም ሞላለሁ። ያቺ አላርም በቫይብሬሽን መልክ ነው፣ እንዲጮም ሳይሆን ቫይብሬት ሲያደርግብኝ ሁሌ ሴንስ ያደርጋሉ። በቃ አይምሮን እንዲህ ስለሞላት ማታ ሁለት ሰዓት ላይ አናቷ ላይ ስትል በቃ ማይንዴ አንዴ ያስለምጃሉ። ብዙ ዓመት እንግዲህ አንድ ሰው ለመላመድ ስድስት ወር ይፈጅበታል ይላል ለሳይንሱን በስትክክል። ከስድስት ወር በላይ ከሶስት ዓመት በላይ የማውቀውን ነገር አይምሮ አንዴ ተገንዝቦታል፣ ተረድቶታል። ስለዚህ ያችን ነገር አላርም ሞልቼም ከጓደኞች ጋር ስልክ ይደውሉልኛል። አንዳንድ ጓደኞች እንዴት ነው እንዴት አረግ ወይ ብለው ይጠይቁኛል። ያው እንወያያለን። ቴሌግራም ግሩፕ አለን፣ ዋትሳፕ ላይ እናወራለን። ዩቲዩብ ላይ አንዳንድ ፈን የሚያደርጉ ኖሌጀብል የሚያደርጉ ክሬቲቭ አይዲያ ያላቸው ልጆች ጋር ተገናኝተን እንሰራለን። ከኛ በላይ የሆኑትም ዶክተሮች ሆነው ፖዘቲቭ የሆኑ አሉ። እነሱን መሄደን እንዴት ነው እዚህ ጋር ደረጃ ልደርስ የቻልኩ፣ ምን አይነት ኦፖርቹኒቲዎችን አግኝተሃል፣ በህይወት ውስጥ ምን አሳልፈሃል፣ እንዴት ዶክተር ልትሆን ቻልክ፣ እንዴት ኢንተረስት ኖረ። ብዙ ሰዎች የሚያስቡት አንድ ነገር አለ። ኤችአይቪ ፖዘቲቭ ሆነው ዶክተሬት ወይም ሜዲሲን መግባት አይፈልጉም። ምክንያቱም አብዛኛውን ጊዜ ሳይንስ ለእኔ ምን ፋይዳ ፈጠረልኝ፣ እኔ የማያድን ነገር ስለሰራ ብሎ ስለሚያስቡ ብዙውን ጊዜ ወደ ሜዲሲን መግባት አይፈልጉም። ሜዲሲን ውስጥ በመግባት ብዙ ነገር ማወቅ እንችላለን። አሁን አንድ ሰው መድኃኒቱን ብቻ ስለወሰደ ቫይራል ደግሞ አንድ ዲቴክቴብል ሊሆን አይችልም። ምክንያቱም ከሚመበስታቸው ምግቦች ቫይታሚንስ የሚበዛባቸው የተለያዩ ምግቦች አሉ። እኛ በራሳችን ላሰብነው ግብ ወይም ለጤናችን የምናስብ ከሆነ ምንጊዜም ጤና ነው ቀዳሚ መሆን ያለበት። ምክንያቱም ዋናው ጤና ነው። ከጤና በላይ ጤና ሲኖረን ነው በልተን ጠጥተን የምንኖረው። ብዙ ሰዎች ሀብታም ሲሆኑ ጤና አይኖራቸውም። ምክንያቱም በብዙ ነገር በጤና በመጠጥም በተለያዩ ነገር ድሀ በምንሆንበት ጊዜ ወይም ድሀ የሆነ ሰው ስንጠይቅ ዋናው ጤና ነው ይላል። ጤናዬ ካለ ሰርቼን በልቼን ጥር ግቤም በልቼ ያድራለሁ ብሎ ስለሚያስብ ዋናው ጤና ነው። ቅድሚያ ለሁል ጊዜም ከትምህርት በፊት አንድ ሰው ከመማሩ በፊት ለጤና ቅድሚያ መስጠት አለበት። ከመኖሩም ከማግባትም ከመውለድም በፊት ጤና ዋናው፣ ራሱን ፕሮቴክት አድርጎ ለሌላውም የተሻለ ነገር ለማድረግ ሰው ሁልጊዜ ለሌላው አርያ መሆን አለበት። ለራሱ ብቻ ከመኖር ይልቅ እንዴት ህይወትን ልምዱ ማካፈል አለበት። ባገኘው አጋጣሚ በሚዲያም ከሆነ በሰፈሮች እድሮች ላይ ያለ አሁን ኢትዮጵያ ውስጥ እንደምናየው በመጀመሪያ ጊዜ በ1990ዎች ውስጥ ባለንበት ጊዜ ስለ ኤች አይቪ የተነገሩ በሰዓቱ ከባድ ነበር። ማለትም ኤች አይቪ እንደተለየ ምስል ወይም እንደ አውሬ ተደርጎ ተስሎ ነበር በሰዓቱ። ከባድ ጊዜያት ያሳለፍኩባቸው ቀናት አሉ። በ12ኛ ክፍል በዘንድሮ ዓመት ትምህርት ቤት ውስጥ ሆኜ በጣም አሞኝ ነበር። የሆነ ጊዜ ደም ማነስ ይዞኝ ታምሜ ክፍል ውስጥ እየነሰረ ነበረ አፍንጫ ላይ። ከዛ በኋላ አጠገቤ ያሉ ጓደኞች ምንም ነገር ስለ እኔ ፖዘቲቭ መሆን አያውቁም። በሰዓቱ ፊል ያደረኩት ኖሮ አንዱ ጓደኛ አጠገቤ ጋር ቢሆን ኖሮ ወዲያውኑ ትሪት ሊያደርግ ይችላል፣ ፈርስት ስቴፕ ህክምና ምናምን ሊያደርግልኝ ይችላል። እንዴት ብዬ ልንገራቸው? ሶፍት እንኳን ብዬ ለመጠየቅ እንዴት ነው እየነሰረ እና ልጥረግልህ ቢለኝ ምንድን ነው እዛ ጋር የማደርገው ብዬ በጣም ከብዶኝ ነበር። የዛችን ቀን ለማሳለፍ የሞከርኩባት ቀን
ሰፈር ነበር አንድ ጓደኛ ያለ ደወልኩለትና ና ወንድሜ አንድ ክፍል ውስጥ ነኝ ያለሁት ስልክ ይዤ ገብቼ ነበርና ደውዬ ስጠራው መጣና ምን ላርግልህ አልኩልና ጥጥ ይዘልኝ አልኩት እያመመኝ ነውና ወደ ቤት ይዘኝ ግባ ስለው እሺ ያለኝ በሰዓቱ እሺ ባይልኝ ኖሮ ምንድነው የሚፈጠረው ነገር ብዬ አሰብኩት። አንድ ሰው ላይ ትራንስሚት አድርጌ ያን ሰው ላይ ምን ልለው ነው ምን ላረግለት ነው በቃ ወዲያውኑ የወሰንኩት ሳይ አትቅረብኝ አንዴ ደስ አላለኝም አንዴ አየል ተንፍስ ብዬ ሌላ ምክንያት ነው የደረደርኩት። በሰዓቱ ፖዚቲቭ ነኝ ብል ሰፖርት ሊያደርገኝ የሚችል አለ ሊረዳ የሚችልም ሰው አለ ሊርቀኝ የሚችል ሰው አለ ብዙውን ጊዜ የሰውን ነገር ውስጡን ባናውቅም ሊረዳኝ ሲመጣ የዛች ቀን ይረዳኝና በሌላ ቀን ግን የሚፈጠረው ነገሮች አሉ። ለምሳሌ ይሄ ልጅ እንዲህ ነው ፖዚቲቭ ነው ክፍል ውስጥ ያኮ እንደዚህ ነው ኔጌቲቭ ነገሮች ሊናገሩኝ ይችላሉ። ያን ነገር እንዳይፈጠር አንድ ዲስክሎዝ ወይም ከሸፍኝ ወይም ከኖርኩት የግዴታ መቀጠል ያለበት ነገር አንዳንዴ በህይወታችን ውስጥ በምንኖር ጊዜ ከቤታችን የማይወጡ ሚስጥሮች አሉ። የግል ሚስጥራችንን ሁሉም ነገር ያው ብዙ አዳምጥ ትንሽ ተናገር ነው የሚለው ሁሉም ነገር ላይ ቫይራል ወዲህ በአሁኑ ሰዓት ዜሮ ወይም አንዲክቴተብል በሚሆንበት መጠን ላይ በዚሁ እስከ መጨረሻው እንዲሆንልኝ እንዲቀጥልልኝ እና የተሻለ እድሎች በሚመጡበት ጊዜ ላይ ዜሮ ወይም በጤና ላይ ሙሉ ጤናማ የሆነ ሰው ወይም ሙሉ ፐርፌክት አንድ ሙሉ ሰው ሊያሟላ የሚገባውን ነገር አሟልቼ መኖር እንዳለብኝ እቅዴ ነው እና በቀጣይ ጊዜያት ደግሞ በትምህርቴ ወይም በተማርኩበት ሙያ የተሻለ ደረጃ ለደርሼ እንደኔ ተመሳሳይ የሆኑ ፖዚቲቭ የሆኑ ጓደኞችን ፖዚቲቭ የሆኑ ዘመዶችን ጓደኞችን የቅርብ አካባቢ የሚኖሩ በማማከር በማውራት በማናገር የተሻለ ነገር የኔ ልምድን በማካፈል የተሻለ ነገር ለማድረግ በራሴ በኩል እጥራለሁ እና የወደፊት እቅዴ ሜዲሲን ውስጥ ገብቼ ለመስራት ነው የምፈልገው። ፖዚቲቭ መሆናቸውን ወይም አለመሆናቸውን ያላወቁ ልጆችን መምከር የምፈልገው ነገር ምንጊዜም በህይወታችን ስንኖር አንድ ሆስፒታል ገብተን ለምርመራ ወይም ታመን ሆስፒታል ገብተን መመርመራችን አይቀርም፣ ግን ሁልጊዜ ታሞ ከማማቀቅ አስቀድሞ መጠንቀቅ ተብሎ ሁልጊዜ እንማረዋለን በሚዲያ የሚነገረው በትምህርታችን ተጠቅሶ እና ታሞ ከማማቀቅ አስቀድሞ መጠንቀቅ የምትለዋን ነገር ላይ በደንብ አጥንተን ወይም ተረድተን መስራት ያለብን ነገር ቴስት ለመደረግ ማለትም በየቦታው በጤና ኤክስቴንሽኖች አለ፣ በየጤና ጣቢያው አለ፣ በየሆስፒታሉ አለ። ለአንድ ደቂቃ ወይም ለአስር ደቂቃ በማትሞላ ሰከንድ ውስጥ ወይም ደቂቃ ውስጥ ያችን ቴስት አድርገን ውጤታችንን አውቀን ተመርምረን አውቀን ህይወታችንን ማስቀጠል እንደምንችል ካወቀን ሙሉ ሰው ነን። አለብኝ ብዬ ካመንኩኝ ወይም ከሰማሁኝ ራሴን ህይወትን ለማቀጠልና የተሻለ ነገር ለመድረስ ነው እንጂ ወደ ሌላ ለማስተላለፍ ወይም ራሴን ህይወት ዘግቼ ከመኖር የተሻለ ነገር አለ። ምንጊዜም አጠገቤ ጋ የሚኖሩ ዶክተሮች አሉ፣ ሳይካትሪስቶች አሉ፣ ነርሶች አሉ። እነሱን በማማከር የተሻለ ነገር እንዴት ላገኝ እችላለሁ፣ በህይወቴ ውስጥ ምን ነገር ጨምር ምን ማድረግ እችላለሁ፣ የህይወቴን ግብ እቅድ አላማ ማውጣት አለብኝ፣ ፖዘቲቭ ሆኜ እኮ ከማንም በላይ መስራት እችላለሁ፣ የህይወቴን አቅም አለኝ፣ የራሴ በተፈጥሮ የተሰጠኝ ትልም ወይም አላማ አለኝ። እሱን የውስጣችንን ትልምና አላማ ለማውጣት ደግሞ የግዴታ ፖዘቲቭም ሆነ ኔጌቲቭም ሆነ ያ ነገር ሊያግደን ወይም ሊገድበን አይችልም። ምክንያቱም ሰው ልጅ አይምሮን ካሳመነ የትም መድረስ ይችላል። ራሳችንን ደግሞ ተመርመረን ብናውቅ ጤናችንን ጠብቀን ለመኖር እንድንችል ያደርገናል። ማመስገን የምፈልገው በመጀመሪያ ጳውሎስ ሆስፒታል ሙሉ ሰራተኞችንና የኦቲዜድ አባላት ወይም ስራሾች ላመሰግን እወዳለሁ። በሁለተኛ ደረጃ አይካፕ የውጭ ንጆ እሱ ማመስገን እፈልጋለሁ እና ዋልታ ሚዲያ ኔትወርክ ለዚህ ግብዣ ስላደረጋችሁልኝ በጣም አመሰግናለሁ። ተመልካቾቻችን፣ እንግዲህ ከነዚህ ወጣቶች በርካታ ትምህርቶች እንዳገኛችሁ ተስፋ እናደርጋለን። ኤች አይ ቪ በተለይም ደግሞ ከእናት ወደ ልጅ በወላጆች ኃላፊነት በጎደለው ምክንያት በአሁኑ ሰዓትም ቀደም ብሎም ተገቢውን ሕክምናና ክትትል ካላደረግን በተለይ በእርግዝና ሰዓት ከእናት ወደ ልጅ ኤች አይ ቪ ይተላለፋል። እንግዲህ ሁላችሁም ወላጆች ኃላፊነት አለባችሁ፣ በተለይ ልጆቻችሁ ለቫይረሱ ተጋላጭ እንዳይሆን በእርግዝና ሰዓት ተገቢውን የህክምና ምርመራ ማድረግ የወላጆች ኃላፊነት ነው። ወጣቶች ደግሞ እንደዚህ እንደ እነዚህ አይነት ወጣቶች ምንም እንኳ ኤች አይ ቪ ቫይረስ በደማቸው ቢገኝም የዕለት ተዕለት ህይወታቸውን እየመሩ ነው። እንደ ማንኛውም ወጣት ጠንካሮች ናቸው። እንግዲህ ፖዚቲቭ የሆናችሁ ወጣቶች ተገቢውን ህክምና መድኃኒታችሁን በአግባቡ መውሰድ ከቻላችሁ የፈለጋችሁበት ደረጃ መድረስ እንደምትችሉ ነው ከወጣቶቹ የተማርነው።
ራሳችሁን ማታቆ ወጣቶች ደግሞ ተመርምራችሁ ራሳችሁን ወቁ፣ ራሳችሁን ከቫይረሱ ጠብቁ። የዛሬው መልእክታችን ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።